ኢትዮፒካሊንክ ተመልሰናል አድማጮቻችን። ኢትዮፒካሊንክን ያደመጣችሁ ትገኛላችሁ በፋና ኤፍኤም 98.1 ላይ ነው የምንገኘው። ወደ ቀጣይ ወሬያችን ደግሞ ወሬ ቁጥር 2 አው ኢትዮጵያዊው ፊልም ተዋናይ በደቡብ አሜሪካ ባልተገመተ ሁኔታ ላይ ይገኛል። በደቡብ አሜሪካ ባልተገመተ ሁኔታ ላይ የሚገኘው ፊልም ተዋናይ ማን ነው? ፊልም ተዋናዩ ደቡብ አሜሪካ ሄዶ ለምንድነው? ተዋናዩ የሚገኝበት ያልተለመደ ሁኔታስ ምንድነው? ለእናንሳ እናንሳ እስቲቀጥል። ከዚህ በፊትም አንስተነው ነበር ይሄንን የኢትዮጵያዊ ትክክል። እንግዲህ ስሙ ሙልጌታ መገርሳ ነው። ግን ብዙዎች የሚያውቁት ፊልም አካባቢ W በሚለው ቅጽል ስሙ ነው። በጣም ጀብደኛ ከሚባሉ የፊልም ተዋናይ አንዱ ነው። ስፖርተኛም ነው። በማርሻል አርት ስፖርቶችን በመስራት የሚታወቃል። በብዙ ፊልሞች ላይም ተውኗል። አላዳንኩሽም አንዱ የሚታወቅበት ፊልም ነው። ትልቅ ሚና ተሰጥቶት የተጫወተ በተለይ ደግሞ እንደዚህ ድርጊት የሚበዛባቸው ነገሮች በመስራት ይታወቃል። በሌሎች ፊልሞች ደግሞ እንደ ስታንት የሆነ እንደዚህ ከበድ ያሉት ኢንቶች ሲኖሩ የሌሎቹን ተዋናያን ሚና ለቀረጻው እሱ እየተወከለ ትልልቅ ከፍካሉ ቦታዎች የመዝለል እንደዚህ በጣም ፈታኝ የሆኑት ኢንቶችን በመስራት የሚታወቅ ነው W ወይም ሙልጌታ መገርሳ። ከጉዞ አድዋ ታሪክ ጋርም ስሙ ይነሳል። ምክንያቱም ጉዞ አድዋ ከአዲስ አበባ ወደ አድዋ የሚደረገው የእግር ጉዞ ሐሳቡ መጀመሪያም የተነሳው በሙልጌታ ነው። ሐሳቡ አመንጭ እሱ ነው። አዎ፣ ወደዛ ጉዞ ብቻውን ሊጓዝ እንደሆነ ሲገልጽ ነው። በኋላ ነብሬም ኤርሚያስም ሌሎችም ሁሉም ቀለም ዘውድ አዎ ያው የመጀመሪያዎቹ አምስቱ ተጓዦች የተከተሉት ያንን ተቀበለው። ምክንያቱም እሱም ሰዎችን አብራችሁኝ ሂዱም አላለ። ምክንያቱም 1000 ኪሎ ሜትር በእግር እንጓዝ ብሎ መጠየቅ ያው ብዙ ሰው የሚቀበለው አይነት ስላልሆነ ማለት ነው። በኋላ ግን እንደዚህ ሐሳቡን እንዲህ በወሬ ወሬ ሊሄድ ነው ሲሰሙ ነው የተቀላቀሉትና ያው አሁን ትልቅ ደረጃ ደርሷል። የጉዞ አድዋም አላማውም አሪፍ ነገር ነው። ትክክል። በየአመቱ እየተደረገ ዘንድሮ ለ7ኛ ጊዜ አዎ ተከናውኗል። አዎ ተደርጓል። በዚህ ብቻ አላቆመም ሙልጌታ። በየተራሮቹ ላይ ይወጣ በጉዞም ጊዜም ያኔ ዚህም በበራ ፕሮግራማችን ላይም ሲነግረን ነበር። በየሄደበት ተራሮቹን የመውጣት ልምድ አለው። ድካም የማያውቁ አይነት ወጣት ነው። አትሌትም ነው። ሩጫም እንደዚህ ረዘም ያለ አባይ በርሃን በሩጫም አቋርጦም እንደዚህ ያልተለመደ ጀብዱም ሰርቷል። ትክክል። ከዛ በኋላ ደግሞ ኑሮን በከፊል ኑሮን ወደ አውሮፓ ፊንላንድ አድርጎ እዛ ነበር የሚኖረው። ከአንዲት ፊንላንዳዊት ጋርም ትዳር መስርቶ አዎ ልጅም ወልዷል። ልክ ነው። ከዛ በኋላ ነው እንግዲህ ሌላ ደግሞ ወደ ከፍ ወዳለ ጀብድ ደግሞ ይሄደው። የሱ ጀብድ አያልቅም። ይሄኛው ባለፈውም ስናነሳ ነበረ። ምንድነው በአጠቃላይ ባለማችን ረጅሙ የሚባለው መንገድ የመኪና መንገድ ትልቅ ሃይዌይ ብዙ ርቀት የሚያቋርጠው የፓን አሜሪካን ሃይዌይ የሚባለው ነው። አጠቃላይ 48000 ኪሎ ሜትሮችን የሚሸፍን ነው። በጣም ብዙ ተጓዦች የሚሄዱበት ነው። ከታች ከአርጀንቲና ከኡሻያ ጀምሮ እስከ ላይ እስከ ፕሩዶቤ አላስካ ድረስ የሚደረግ ጉዞ ነው። ወይም በተቃራኒው ከላይ ወደ ታችም ይወርዳሉ ተጓዦች። ይህንን እንግዲህ ሰዎች በመኪናም በብስክሌትም በሞተር ብስክሌትም በእግራቸውም ይሄዱታል። በአጠቃላይ 14 ሀገሮችን የሚሸፍን ጉዞ ነው እና ይህንን ጉዞ እንግዲህ በመኪና በመቶዎች ቀናት ወይም በጥቂት ጊዜያት መጨረስ ይቻላል። ይህን ሪከርድ የሚሰብሩ አሉ። በእግር ግን ይህን ጉዞ ተጉዞ ሪከርድ ያስመዘገበው ሰው ጆርጅ ሚጋን የሚባል ሰው ነው። በ1981 በፈረንጆች አቆጣጠር ነው ይሄ ሪከርድ የተያዘው። 48000 ኪሎ ሜትሩን በእግር ሲጓዝ 2425 ቀናት ነው የፈጀበት ይሄ ሰው። ሙልጌታ መገርሳ የዚህን ሪከርድ ለመስበር ነው ጉዞ የጀመረው።
እንግዲህ ብዙ አመታት ሊፈጅ የሚችል ነው ምን አይነት ጀብድ እንደሆነ እንግዲህ መገመት ይቻላል 2400 በጣም ብዙ ነው 2425 ቀናት የ35 አመት የቆየውን ሪከርድ ለመስበር ነው ያን ያደረገው ይሄንንም ዘመቻውንም ደግሞ በፌስቡክም በኢንስታግራምም ለሰዎች ያሳወቀ ነው የሚሄደው ከፊንላንድ የደቡብ አሜሪካ ከፊንላንድ የተለያዩ የደቡብ አሜሪካ ሀገሮች ቪዛዎችንም ወስዶ ነው ጉዞ የጀመረው ብዙዎቹ ሀገራትም ደግሞ ጉዞውን እንዲያሳካም ድጋፍ አድርገውለታል አብሮትም የተለያዩ አምባሳደሮችም ፎቶ ተነስተው ሶሻል ሚዲያ ላይ ለቀዋል ይቅናህ ብለው ጉዞውንም ጀምሮ ካለፈው የፈረንጆች አመት ጀምሮ ባለፈው አመት የካቲት አካባቢ ጉዞ ተጀምሯል እንግዲህ ከአርጀንቲና ጀምሮ በቺሌ በኩል አርጎ ወደ ፔሩ ጉዞውን እየቀጠለ ነው በመሃል ግን የኮሮና ቫይረስ መጣ ያልተጠበቀ ክስተት ተከሰተ ስለዚህ የደቡብ አሜሪካ ጉዞ እንዳሰበው መሄድ አልቻለም ምናልባትም ግሪ ሪከርዱ ላይም ተጽኖ ሊፈጥርበት ይችላል በአሁኑ ጊዜ የሚገኘው ፓራጓይ ነው ፓራጓይን ድንበር መሻገር አልቻለም አዎ ወደዛ ማለፍ አልቻለም ምክንያቱም በበሽታው ምክንያት ድንበሮች በመዘጋታቸው ስለዚህ ሁለት ወር ያህል ሆኖታል እዛ ቁጭ ካለ እንግዲህ ከዚህ በኋላ ሪከርዱን ነገሮች ተስተካክለው ጉዞ ቀጥሎ ሪከርዱን መስበር ይችላል እንግዲህ ወደፊት ምን ያው ነው ይሄን ካሳካ ግን 35 አመት የቆየ አዲስ የዓለም ሪከርድ ለመስበር ነው ጉዞ የሚያደርገው 6 አመት ተኩል ይፈጃል ያኛው ይፈጀበት እንደዛ ነው አይደል አዎ እንግዲህ ያው ያረፉ የተወሰነ ቀን የተወሰነ ከተማ ላይ እንዲ የተቆየ ነው በግር የሚከደው እሱ እንግዲህ በጉዞ አዶ 1000 ኪሎ ሜትሩ ጀምሯል የዛ ግን 48 ጥፍ ማለት ነው በጣም ከባድ ጉዞ ነው የሚሆነው ልጅም ነው አዎ ግን ያው ሙጌታ ሁኔታ ደግሞ ስናይ ከማድረግ ወደ ኋላ የሚል አይነት አይደለም ሙጌታ ፓራጓይ ላይ ዝም ብሎ አልተቀመጠም ስዕልም እየሳለ እንደሆነ አዎ ቢያንስ በዚህ እንኳን ይጽናናል አዎ እስቲ እንግዲህ እና ያለን ቀጣይ የሚሆነውን ነገር ደግሞ እነግራችኋለን አድማጮቻችን ጥሩ እሺ ስለዚህ ወደ ሶስተኛ ወሬያችን ደግሞ ከሙዚቃ በኋላ እንመለሳለን ታዋቂዎቹ አርቲስቶች ለክቡር ጠቅላይ ሚኒስትሩ መልእክት ላኩ ሚል ነው አርቲስቶቹ እና ማናቸው መልእክቱን የላኩትስ መልእክት ምንድነው እሱን እንሰማለን ሌላ WMG የሚባል WMG ባዮሜዲካል ኢንጂነሪንግ የተባለ የግል ድርጅት የህክምና ቃዎችን በማቅረብ በማስመጣት የሚታወቅ ነው ባለፉት ጊዜያት በተለይ ከዚህ ከኮሮና ቫይረስ ጋር በተያያዘ የሚዲያ ሰዎች የተለያዩ የማህበረሰቡን የማንቃት ግንዛቤ መፍጠር ስራዎችን ሲሰሩ እንደቆዩ ይታወቃል በኮቪድ ብቻ ሳይሆን በሌሎችም እንደዚህ አይነት የጤና ችግሮች ወረርሽኞች ላይ እና ግን የሚዲያ ሰዎች ወደ እነሱም ብዙ ጊዜ ተጓዥ ሆነው ወደ ተለያዩ ቦታዎችም ሲሄዱ ይታያሉ የራሳቸውንም ጤንነት መጠነኛ የሆነ ደግሞ ግንዛቤ ቢኖራቸው በዚህ በምርመራ በማድረግ በመሳሰሉ ላይ ጥሩ እንደሆነ ይታመናል ይህንን ግምት ውስጥ በማስገባትና እስካሁን ጋዜጠኞቹ ላደረጉት ነገርም ለማመስገንም ነው WMG ባዮሜዲካል ኢንጂነሪንግ ለ40 የሚዲያ ሰዎች ለጋዜጠኞች በተለይ በዚህ ጉዳይ ላይ ብዙ ለሰሩ የፊታችን ማክሰኞ ዝግጅት አዘጋጅቷል ምስጋናና የተለያዩ የህክምና እንደዚህ ምርመራ ማድረጊያ በግል ምርመራ ምናደርግባቸው መሳሪያዎችን በስጦታ ይሰጣቸዋል ተብሏል ማክሰኞ ረፋድ ላይ የሚደረግ ዝግጅት ነው ተብሏል ለት አካባቢ በሚገኘው የአዋሽ ባንክ ህንጻ ፎቅ ላይ እዛ የሚደረግ ዝግጅት ነው የሚሆነው ስለዚህ ያው ጋዜጠኞችን ለማመስገን ነው በቴሌቪዥንም በሬዲዮም በተለያዩ በጽሁፍ በህትመት ሚዲያዎችም ላሉት ነው የሚሰጠው እሺ እንቀጥል ወደ መጀመሪያው ወሬ ስንገባ ለከፍተኛ ትርፍ ድርድር የጀመሩት ሰዎች ሩጫቸው ባጭር ተገታ ለከፍተኛ ትርፍ ድርድር ጀምረው ሩጫቸው ባጭር የተገታባቸው ሰዎች ነማን ናቸው የሰዎቹ ሩጫ ባጭር የተገታው እንዴት ነው አዎ እነዚህ ሰዎች ነግደው ሳይሆን ሳይሰሩ ለማትረፍ ሞክረው ነው ሩጫቸው ባጭር የተገታው ጉቦ ለመቀበል ሲደራደሩ ነው ከመንገድ የቀሩት በነገራችን ላይ ጉቦ መስጠትም ሆነ መቀበል ወንጀል እንደሆነ የኢትዮጵያ ህግ ይገልጻል
አብዛኛውን ጊዜ ግን ጉቦ የሚቀበሉ እንጂ የሚሰጡ ሰዎች ሲያዙ አይስተዋልም ማንሰማም። ከቅርብ ጊዜ ወዲህ ግን ለትራፊክ ፖሊሶች ጉቦ ለመስጠት የሞከሩ አሽከርካሪዎች በስፋት በቁጥጥር ስር ውለው ፍርድ ቤት እየቀረቡ ሰምተናል። አሁን በያዝነው ሳምንት ጉቦ ሲቀበሉ የነበሩ 5 የቀበሌ ሰራተኞች እጅ ከፍንጅ ተይዘዋል።